የዚህ ቅባት ጥቅሙን ያላወቀ ሰው እንግዲህ እዩት። ዋው! እዩት እዩት፣ ከለሩ እንዴት እንደቀለመ እዩት። ሰላም ውድ የተከበራችሁ የሳምሪ ቤተሰቦች፣ እንደምን አደራችሁ፣ እንደምን ከረማችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ ኮመንታችሁ፣ ላይካችሁ አይለየኝ እንደተለመደው ላለው። ዛሬ በጣም ጠቃሚ ቪዲዮ እና በጣም ምርጥ ቪዲዮ ነው ይዤላችሁ የመጣው። እንግዲህ ስለምንድን ነው ማለታችሁ የማይቀር ነው። ኦሊቬራ እና ክሎቭን ቅርንፍድ እና ኦሊቬራን አንድ ላይ ሚክስ አድርጌ ቅባት እሰራለሁ። ሁለቱም ነገሮች በጣም ሱፐር ግሮዝ ሄር ናቸው፣ ጸጉር በጣም ያሳድጋሉ። እንደምታውቁት ኦሊቬራ ጸጉርን ሻይኒ በማድረግ ፍሪዝ በማድረግ በማለስለስ ከርዳዳ ጸጉሮችን በጣም ያለሰልሳል። ቅባቱ ደግሞ በጣም በውድ ዋጋ ከሚሸጡት ቅባቶች ውስጥ አንደኛው ኦሊቬራ ቅባት ነው። እንደምታውቁት በጣም በአጭር ጊዜ ውስጥ ጸጉራችን እንዲለሰልስ፣ እንዲበጠር፣ እንዲያድግ ይረዳናል ማለት ነው። ሶሪ ክሎቭ ማለት የቅርንፍድ ወይንም ሚስማር የምንለው በኢትዮጵያ አንዳንድ ሰው ሚስማር ይለዋል፣ ግን እኛ የምናውቀው ኢትዮጵያኖች ቅርንፍድ በሚለው ነው። እሱ ደግሞ በጣም ቆንጆ ነው። የደም ሰርኩሌሽን ይሄኛው ስክሪናችን የደም ሰርኩሌሽናችን እንትን እንዲል እንዲፍታታ እንዲሰራ በፍጥነት ፀጉራችን እንዲያድግ የውስጥ ቆዳችንን ይከፋፍተዋል። የምንቀባው ቅባት ቶሎ አብዞርብ አድርጎ ወደ ውስጥ ያስገባውና ፀጉር እንዲያድግ ይረዳናል ማለት ነው። በጣም በጣም ተአምረኛ ናቸው ሁለታቸውም። እንግዲህ ዛሬ ለራሴ መስራት ስለፈለግኩኝ እሰራለሁ ማለት ነው። እንግዲህ ምን ምን እንዳዘጋጀውኝ አሳያችኋለሁ። ቀጥታ ወደ ስራው። ውድ ቤተሰቦቼ ተመልሼ መጥቻለሁ ማለት ነው። ምን ምን እንደሚያስፈልገን እዚህ ጋር አሳያችኋለሁ። እዚህ ጋር ኦሊቬራ አለኝ፣ ቀጥፌው ነው ጠዋት አጥቤዋለሁ። ታጥቧል፣ ንጹህ ነው። ኦሊቬራ አለኝ እዚህ ጋር፣ ያው በጣም አሪፍ ነው። እዚህ ጋር ቅርንፍድ ወይም ሚስማር ወይም ክሎቭ ይባላል በእንግሊዝኛው አለኝ ማለት ነው። ቅርንፍድ እዚህ ጋር አንድ ማንኪያ፣ በትልቁ አንድ ማንኪያ የተፈጨ ቅርንፍድ አለኝ ማለት ነው። ወይንም ክሎቭ ይባላል በእንግሊዝኛ። አሁንም ደግሜ ልንገራችሁ፣ የተፈጨ ነው። ሸርከት ሸርከት አድርጌ ነው የፈጨሁት፣ በደንብ አላደቀኩትም ማለት ነው። ይሄንን እዚህ ጋር እንትን አለኝ፣ ኮኮናት አለኝ። ቆርጬው ነው ኦኬ፣ ሊያልቅ ስለሆነ ይኸው አሁን ቆርጬው ነው እንድታዩት። ቆርጬው ስለሆነ ለመጠቀም አልተመቸኝም፣ ለዛ ነው የቆረጥኩት። ኮኮናት ኦይል አለኝ ማለት ነው። በጣም የሚገርማችሁ ነገር ኮኮናት ኦይል በአንደኛ ደረጃ ፀጉርን በማሳደግ ይታወቃል። ለብቻው ራሱ ብትጠቀሙ ፀጉራችሁ በጣም ያድጋል። እመኑኝ፣ ሞክሩ፣ ያለምንም ጥርጥር። ይሄንም ለብቻው ራሱ ገዝታችሁ ፀጉራችሁን ተጠቀሙ። ፀጉራችሁ እንዴት ለውጥ እንደሚኖረው እንዴት እንደሚያድግ እንዴት እንደሚለሰልስ በጣም በጣም ቆንጆ ነው። እኔ እጠቀመዋለሁ፣ ተስማምቶኛል ማለት ነው። እዚህ ጋር ካስተር ኦይል አለኝ። ካስተር ኦይል እንደምታውቁት የአይን ሽፋሽፍት እንዲያድግ፣ ቅንድብ እንዲያድግ፣ ፀጉር እንዲያድግ፣ በአጠቃላይ የተቀባችው ቦታ ላይ በሙሉ ፀጉር እንዲያድግ በጣም ይረዳናል ማለት ነው። ፀጉርን በጣም ያሳድጋል። ካስተር ኦይል ለብቻውን መጠቀም ይቻላል። ሚክስ አረጋለሁ ማለት ነው ከዚህ ጋር ማለት ነው። አሁን ወደ ስራው እንሄዳለን ማለት ነው።
እዚህ ጋር ይሄንን አዘጋጅቻለሁ። ኦኬ ይሄንን አዘጋጅቻለሁ። መጀመሪያ በትንሽዬ እከትፈዋለሁ የራሱን እንትን እንዲወጣው ማለት ነው። ኦሊቬራ ኦይል እንደምታውቁት ፀጉርን በማለስለስ በማሳደግ ቅባቱ ራሱ ይሸጣል። መግዛት ከፈለጋችሁ መግዛትም ትችላላችሁ፣ ግን ከምትገዙ ለምን ሰርታችሁ ራሱን ኦሪጂናሉን እቤታችሁ አትጠቀሙም በማለት ነው። አለ ይሸጣል። ልግዛ ካላችሁ $20 $40 እስከ $30+ ይሸጣል። ሞልቷል በየቦታው ማለት ነው። ግን ይሄንን ፍራሹን ደግሞ ሰርተን ስንጠቀም የበለጠ ጥቅም አለው። በጣም አሪፍ ነው፣ ፀጉራችን ያድጋል ማለት ነው። ኦኬ ይታያችኋል አይደል? ይሄንን እዚህ ላይ እጨምረዋለሁ። ምክንያቱም እኔ ሸርከት አድርጌ ነው የፈጨሁት፣ በደንብ አልተጠቀምኩትም ማለት ነው። በትንሹ ነው የምሰራው፣ ለራሴ ብቻ ስለምፈልግ አላበዛውም። ቅባት በነገራችን ላይ በትንሹ ስሩ። በትንሹ በሰራችሁ ቁጥር ቶሎ ቶሎ ትጠቀማላችሁ፣ ቶሎ ያልቃል፣ ለውጡንም ቶሎ ታገኙበታላችሁ። መልሳችሁ ሌላ ደግሞ ቀይራችሁ ትሰራላችሁ ማለት ነው። ይኸው አያችሁ፣ ውሃው ውሃ እንዳይመስላችሁ እንዳለ እዚህ ውስጥ ያለው ይሄ በጣም ቆንጆ ነው ለፀጉር። ይሄ በጣም ፀጉር ያሳድጋል ከምነግራችሁ በላይ ማለት ነው። ኦኬ እንደዚህ መልኩ ይሆናል። ምን በኮኮናት ኦይል ነው የምሰራው። በኮኮናት ኦይል ነው የምሰራው። ኮኮናት ኦይል እጠቀማለሁ ማለት ነው። እዚህ ላይ የፈለጋችሁትን ቅባት ተጠቀሙ፣ ግን ከቻላችሁ ኮኮናት ኦይል ብትጠቀሙ በጣም በጣም አሪፍ ነው። የሚገርማችሁ ነገር ከኦሊቬራ ጋር ኮኮናት ኦይል ስትሰሩ በጣም ቆንጆ ነው። ግን እናንተ የትኛው ነው የሚስማማው ለፀጉሬ የሚለውን የምታውቁት እናንተ ናችሁ። የሚስማማችሁን ቅባት መጠቀም ትችላላችሁ ማለት ነው። ምንም አይነት ችግር የለውም። ኦኬ እዚህ ጋር ካስተር ኦይል አለኝ። በጣም ቆንጆ ነው። ካስተር ኦይልም ወፍራም ስለሆነ ከአንድ ማንኪያ በላይ አትጠቀሙ በግምት። በጣም ፓወርፉል ነው፣ ፈጣን ስለሆነ ማለት ነው። አሁን ይሄንን ለብ ባለ እሳት እጥደዋለሁ ማለት ነው። እንግዲህ በእንደዚህ አይነት መልኩ አዘጋጅተነዋል። ኦሊቬራን እና ቅርንፉድ ቅባት እንሰራለን ማለት ነው። በጣም በጣም ከምነግራችሁ በላይ ፀጉራችሁ ያድጋል፣ በቃ ያድጋል። በጣም ቆንጆ ነው። ሰርታችሁ እቤታችሁ ተጠቀሙ። እሳቱን ቀነስ አድርጌ እለኩሰዋለሁ ማለት ነው። ቀነስ አድርጌ ነው እሳት እንዲመታው የራሱን ቅባት እንዲተፋ የማደርገው ማለት ነው። ከኔ ጋር ሆኖ በጣም ቆንጆ ነው። ይሄንን ግን መታጠብ የለባችሁም። ኦኬ ሹሩባም ስትሰሩ ውስጥ ውስጡን ተቀቡ፣ ከተተኮሳችሁም ውስጥ ውስጡን ተቀቡ። ኤኒ ታይም ተቀቡ፣ እንዳትታጠቡት። ኦኬ አንታጠበው። በጣም በጣም ቆንጆ ነው። ለውጡንም እንግዲህ ታገኙታላችሁ። እኔ እንግዲህ ለራሴ ነው የምሰራው። በጣም አሪፍ ነው ማለት ነው። ከመግዛት የቅርንፉድ ዘይታውን ይሸጣል፣ የኦሊቬራም ይሸጣል። ከመግዛት እቤታችሁ ውስጥ አዘጋጅታችሁ ብትጠቀሙ ኦሪጂናሉን ነው ማለት ነው። እናንተም የምትሰሩት ቤት ውስጥ ማለት ነው። ፍረሽ ነገር እስከሆነ ድረስ ሁሉም ነገር ኦሪጂናል ነው ማለት ነው። እንግዲህ በዚህ አይነት መልኩ እሳት አስመታዋለሁ። አብራችሁኝ ሆኑ። ውድ ቤተሰቦች እንግዲህ ለአርባ ደቂቃ እሳት አስመተዋለሁ ማለት ነው። በእንደዚህ አይነት መልኩ እየፈላ ነው። አያችሁት? በጣም በጣም አሪፍ ነው። 40 ደቂቃ ላይ እሳት ላይ እናቆየዋለን። ምክንያቱም ኦሊቬራው የራሱን ቅባት እስኪተፋ ድረስ እሳት እናስመተዋለን ማለት ነው። በጣም አሪፍ ነው የሆነው። አያችሁ ቅድም የተጠቀምኩት ኮኮናት ኦይል 2 ማንኪያ አይሆንም፣ አንድ ላይ ቅድም አይታችኋል የተጠቀምኩት በጣም አነስ ያለ ነበረ።
ግን ኦሊቬራው ቅባቱን ሲተፋ ቅርንፉዱም የራሱን ቅባት ሲተፋ ከኦሊቬራው ጋር ሚክስ ሲሆን ይበዛል ይበዛል ቅባት ሳናስበው ማለት ነው። ኦኬ እንደዚህ አይነት መልኩ እሳት እናስመጣዋለን ማለት ነው። አሁን 40 ደቂቃ ሞልቶታል። ጋዙን አጠፋዋለሁ። ከ10 ደቂቃ በኋላ ሲቀዘቅስ ተመልሼ እመጣለሁ ማለት ነው። ኦኬ ጋዙን ኦሬዲ አጥፍቼዋለሁ። አሁን በጣም በጣም አሪፍ ነው የሆነልን። ኦኬ ሲቀዘቅስ ተመልሼ እመጣለሁ። ከኔ ጋር ሆኑ። ውድ ቤተሰቦቼ ተመልሼ መጥቻለሁ። አያችሁ በጣም ጽድት ያለ ኦሪጂናል ቅባት ነው የሰራ ነው ማለት ነው። ይሄንን ዴሊ ፀጉሬን ቀን በቀን እቀባዋለሁ ማለት ነው ሳልታጠበው። እንዳትታጠቡ እናንተም ማለት ነው። መታጠብ ካለባችሁ ኖርማል ትታጠባላችሁ፣ ግን ወዲያው ተቀብታችሁ ይሄ ከአንድ ሰዓት በኋላ እንታጠባለን ከሁለት ሰዓት በኋላ ሳይሆን ትቀባላችሁ። የምትታጠቡ ቀን ትታጠቡና መልሳችሁ ትቀባላችሁ ማለት ነው። በጣም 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 አሪፍ ነው። ፀጉራችሁ በአጭር ጊዜ ውስጥ ያድጋል። ለውጡን ደግሞ ተጠቅማችሁ በኮመንት እንድታስቀምጡልኝ እፈልጋለሁ። ኦኬ በኮመንት አስቀምጡልኝ። ኦሊቬራው ጥውልግ ብሏል። ምክንያቱም ውስጡ ያለውን ቅባት ስለሆነ ነው የምፈልገው። ውስጡ ያለው ቅባት ኦሬዲ ወጥቷል። ከለሩን ራሱ እዩት እንዴት እንደተቀየረ። ቅርንፉድም የራሱን ከለር የራሱን ቅባት ሰጥቶናል። ከለሩ ራሱ ተቀይሯል። እኔ የተጠቀምኩት ነጭ ኮኮስ ነበረ። እንግዲህ እዩት እንዴት እንደተቀየረ ማለት ነው። በጣም በጣም አሪፍ ቅባት ነው የሆነልኝ። እዩት፣ በጣም ቆንጆ ነው። በትንሹ ልክ እንደኔው እንደዚህ በትንሹ ስሩት። ኦኬ እንድትጠቀሙት ማለት ነው። ሁሌ ተቀቡ። የኖርማል የዴሊ ቅባት ነው። ሽታ ምናምን የለውም። ኦልሬዲ ኦሊቬራ ቅባት ምንም አይነት ሽታ የለውም። 100% ፀጉራችሁን ያሳድጋል። እርግጠኛ ሆኜ ነው የምናገረው። ፀጉራችሁ በአጭር ጊዜ ውስጥ ይረዝማል ማለት ነው። አሁን ወደ መቀባቱ እንሂድ። ውድ ቤተሰቦቼ ይሄን ይመስላል። በጣም አሪፍ ቅባት ነው የሆነልን። ዋው እኔ ወድጀዋለሁ። እንግዲህ ዴሊ ቅባት ስለሆነ ውስጥ ውስጡን ነው የምትቀቡት። ኦኬ ውስጥ ውስጡን ብቻ። በጣም ፀጉራችሁ ያድጋል ያለምንም ጥርጥር ማለት ነው። በቀላሉ ማግኘት ትችላላችሁ። ውስጥ ውስጡን ከዛ አበጥሩት ፀጉራችሁን ማለት ነው። ኦኬ ውስጥ ውስጡን ከተቀባችሁ በኋላ ፀጉራችሁን አበጥሩት። እንደዚህ ሹሩባን ከተሰራችሁ በኋላ አበጥሩት። እኔ አሁን ፈትቼ እንትን እለዋለሁ አበጥረዋለሁ ማለት ነው። እንዲዋሃድ ሙሉ ፀጉራችን እንዲዳረስለት ማለት ነው። በጣም ፀጉራችን ይሄኛው ይለሰልሳል፣ እንዲለሰልስ ይረዳናል። አንደኛ ነገር በጣም ይለሰልሳል፣ ይበጠራል። ጫፉ ጽድት ያለ ፀጉር ይኖራችኋል፣ ያድጋል። እንደዚህ ከጥግ እስከ ጥግ ፀጉር በፍጥነት እንዲያድግ ይረዳናል ማለት ነው። እኔ በጣም ነው የምቀባው ቅባት፣ በጣም እጠቀማለሁ። እስከ ዛሬ የምሰራቸውን ቅባቶች እኔ እግዚአብሔር ምስክሬ ነው፣ በጣም ነው የምቀባው። ምንም የማስቀምጠው ነገር የለኝም። በጣም ነው የምጠቀመው። ፀጉሬ ራሱ እዩት ምን ያህል እንደተለወጠ ምን ያህል እንዳደገ ብዛቱ። አያችሁ ሹሩባ እንኳን ስትሰራ እያንዳንዱ ፀጉር ውፍረቱ ብዛቱ በጣም ቆንጆ ነው የሆነልኝ ማለት ነው። ከዛ እንደዚህ አድርጉት፣ ሁሉንም ፀጉራችሁን አዳርሱት።
ይሁት ለዚህ ጸጉር ጸጉሩንም ቀቡት ማለት ነው። ኦኬ አበጥራችሁ ቀቡት። መዳረስ አለበት። ከዛ አያችሁ ቀላችሁ ራሱ ጽድት ያለ ቀል ይኖራችኋል። በቃ ጽድት ያለ ቁርንፍዱ ፍትትትት ያደርገዋል። ቅባት በምትጠቀሙት ቅባት በአጠቃላይ ጸጉራችሁ እንዲመጣው እንዲያድግ። አያችሁ አንድ ዛፍ ውሃ ሲጨምሩበት አፈሩ ውሃውን ካልመጠጠ አያድግም። ስለዚህ ቁርንፍድም የሚጠቅመን ለዛ ነው። የደም ሰርኩሌሽናችን እንዲዘዋወር በፍጥነት ሲያደርገው የምንጠቀመው ቅባት ወደ ውስጥ ይገባል። ጸጉራችን አዲስ ጸጉር ይወጣልናል ማለት ነው በዛ ሰዓት። ኦኬ አትስነፉ። የዛሬ ቪዲዮን እዚህ ላይ አበቃለሁ። እርግጠኛ ነኝ እንደምትወዱት አልጠራጠርም። ነገ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ዝት ይበልላለሁ። ባይ